ይሄ ቀብር አይደለም ሰይሩና ኸድርና ሰይሩና ሁሰይን የሚገናኙባት ቦታ ናት። ሰይሩና ኸድር አለይሂ ሰላም እስከ ቂያማ ቀን ድረስ ይቆያሉ። ቁርአን እስከሚነሳ ድረስ ይቆያሉ። አሁንም በህይወት አሉ። አንዳንድ ወልዮችን ታላላቅ ቦታዎችን እየዞሩ ይዘይራሉ። السلام عليكم ورحمة الله وبركاته ودنا يتكبراتش وتوندموش بيالاتش وباتي الله سبحانه وتعالى زنتنا شروتا بنا انت لايهون يالك زاري من دتلمدو بأردو على المخالف بروغراماتشن تملس انتقنا انتنا أردو على المخالف بزاري بأردو على المخالف بروغراماتشن من ملكتو سلا جيك عبيوش وين من نزي جيك عسلم يبالوت صوفياوش أشاعيروش سلا نسو أمنات يهون علي من ملكتو مالتنو በቀጥታ ወሬና በዛ ወደ ቪዲዮ እንለፍ። ይሄ ቀብር አይደለም ሰይሩና ኸድርና ሰይሩና ሁሰይን የሚገናኙባት ቦታ ናት። እንደሰማችሁት ምንድነው ያለው? ይሄ የምትመለከቱት አራት ማዕዘን አፈር የተከመረበት ይሄ ቦታ የሁለት ሰዎች መገናኛ ነው አለ። የማን የማን? የኑር ሁሰይን። ኑር ሁሰይን ኢትዮጵያ ላይ ያሉት ቀብራቸው የሚመለከው ወልይ ተብለው ማለት ነው። እሳቸውና ማን የኸድር ነው አለ። ኸድር የትኛው ኸድር መሰላችሁ? ሌላ እዛ ሰፈር ኢትዮጵያ ላይ ያለ ኸድር እኮ አይደለም። በነብዩላህ ሙሳ አለይሂ ሰላም ጊዜ የነበረ ነው። አላህ ሱብሓነሁ ወተዓላ ሱረቱል ካፍ ከአያ 65 ጀምሮ ስለሱ ያወራናል ማለት ነው። ከዛ ይሄንን አንድ ወንድም ኮሜንት ሰጠው። እንዴት እንደዚህ ትላለ? እንደምትመለከቱት ይሁን እንዴት እንደዚህ ትላለ? ኸድር አለይሂ ሰላም እኮ በሙሳ አለይሂ ሰላም ዘመን ከዛሬ 3000 ዓመት በፊት ይኖሩ ናቸው። ኑር ሁሰይን አላህ ይርሐማቸው ደግሞ የነብያችን ትውልድ ናቸው። አሁን በቅርቡ የሞቱ ናቸው። የምን ተረተረት ነው የምታወራው ይያለው ነው። እንደዚህ ብሎ ኮሜንት ሰጠው። መቼም የሌባ አይነ ደረቅ መልሶ ልብ ያደርቅ አይደለም ይባሉ። ምን ብሎ መልስ እንደሚሰጥ ደግሞ ስሙት። ያው ወንድም ከመጻፍ በፊት ያው እውቀት ያስፈልጋል። ሰይሩና ኸድር አለይሂ ሰላም እስከ ቂያማ ቀን ድረስ ይቆያሉ። ቁርአን እስከሚነሳ ድረስ ይቆያሉ። አሁንም በህይወት አሉ። አንዳንድ ወልዮችን ታላላቅ ቦታዎችን እየዞሩ ይዘይራሉ። ይሄ ተረት ተረት አይደለም። አህለ ሱና ወል ጀማዓ ሱፊያ ሻዒራ ማቱሪዲያ ትክክለኛ ተውሂድ ያላቸው ሰዎች በተውሂዳቸው የሰሩት አላህን የፈሩት በሰይሩና ኸድር በዛሂር ይገናኛሉ። የተረተረት አይምሰለ አላሁ ሙስተዓን አላሁ ሙስተዓን። ሰማችሁ ታዲያ ምን እንዳሉ? ምንም ሳልቆራረጥ ነው ያመጣውላችሁ። እና ምን አለው አሉ ነብዩላህ ኸድር አለይሂ ሰላም አሉ በህይወት አንዳንድ ወልዮችን እየመጡ ይገናኛሉ። ማን? የዛሬ 3000 ዓመት የነበሩት ነብዩላህ ኸድር ማለት አሁን ድረስ በህይወት አሉ። በል በዚህ አላቆምም እስከ የውም ቂያማ ይቆያሉ አለ። እንዴ መላእክት ናቸው እንዴ? እስኪ ይሄ ነገር እንዴት ነው ያስኬደናል? ማስረጃ አለ? እስኪ አንጣ፣ እስኪ አንድ ማስረጃ አንጣ። ይሄ ቪዲዮ ይደርሳል ብዬ ተስፋ አደርጋለሁ ኢንሻአላህ። እስኪ አንድ ማስረጃ አንጣ፣ አንድ ማስረጃ ብቻ ማለት ነው። ነብዩላህ ኸድር አለይሂ ሰላም በህይወት እንዳሉ፣ ወልዮችን እየመጡ እንደሚገናኙ። እሺ ነብዩላህ ኸድርና ነብያችን ተገናኝተዋል እንደዛ ከሆነ እኮ ማለት ነው። ከነብያችን የበለጠ እንግዲህ ተወዳጅ የለም አላህ ዘንድ ኸሊሉ ረህማን ናቸው። እሺ ከሳቸው በኋላ አቡበክር አለ ታላቁ ወሊ። እንደሳቸው ወሊ ያልታየም። እሺ ሳቸው ጋር ተገናኝቷል ነው እነ ሼክ ኑር ሁሰይን አሁን በዚህ በቅርብ ዘመን የሞቱት። እሳቸው ከነው አቡበክር በልጠው ነው አቡበክርን ሳይዘይሩ መተው እሳቸውን የሚዘይሩት? በምን ሂሳብ ነው የምታስቡት ሰዎች? አረ እንደው አላህን ፍሩ። አላህ አእምሮ የሰጣችሁኮ ከእንስሳዎች ለይቶኮ አእምሮ ጭንቅላት የሰጣችሁ እኮ እንድታስቡበት ነው። ተው እንጂ የቤት እንስሳዎች የቤት አህያዎች አትሆኑብን። እስኪ ለማንኛውም እኛ ስናወራ ማንኛውም ነገር በማስረጃ ነው መሆን ያለበት። ይሄ የኛ መንገዳችን ስለሆነ እስኪ በመረጃ እንመልከት። مرحبا እኛ አህለ ሱናዎች እናምነው ትክክለኛው ማስረጃ ያለበት ነገር ምንድነው? ነብዩላህ ኸድር አለይሂ ሰላም በህይወት የሉ ሙተዋል። እዚህ ማስረጃው ደግሞ ምናሉ ነብያችን ሰለላሁ ዐለይሂ ወሰለም انه لا يبقى ممن هو على ظهر الارض بعد 100 عام انه ነገሩ እንዲህ ነው አሉ። እኔ አሁን ካለሁበት ሰዓት ጀምሮ እኔ አሁን ባለሁበት ሰዓት በህይወት ያለ
ከመቶ ዓመት በኋላ የሚኖር የለም አሉ። እንግዲህ እንበልና ነብዩላህ ኸድር ዐለይሂ ሰላም በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ነበሩ እንበል። ነቢያችን ምን አሉ በዚህ ሐዲሳቸው? ከመቶ ዓመት በኋላ ሁሉም በዚህ ዘመን አሁን እኔ ባለሁበት ዘመን ያለ ሰው አሁን እኔ ባለሁበት ዓመት ያለ ሰው ከመቶ ዓመት በኋላ አይኖርም ሁሉም ይሞታል አሉ። እንደዛ ከሆነ ነብዩላህ ኸድር ዐለይሂ ሰላም በነቢያችን ዘመን ከነበረ ከመቶ ዓመት በኋላ ይሞታል ማለት ነው። ስለሆነ አሁንም ሞተዋል ማለት ነው። አንድ ማስረጃ ልጨምር። ነቢያችን ሰለላሁ ዐለይሂ ወሰለም የበድር ጦርነት ላይ ምን አሉ? እጃቸውን ወደ ላይ አንስተው اللهم ان تهلك هذه العصابه لا تعبد في الارض ጌታዬ ሆይ እቺ ቡድን ከጠፋች እኮ እንዳለ ሱሐቦች በአጠቃላይ ከተገደሉ በዚህ ጦርነት ተሸንፉ ሁላቸውም ከሞቱ እኮ አላህ ብሎ ጠርቶ የሚያመልክ የለም አሉ። እንግዲህ በዛን ጊዜ የነበሩት ሙስሊሞች ሱሐቦች ብቻ ነበሩ ማለት ኸድር ቢኖር ኸድር ቢኖር እሱ ያመልክ ነበር ማለት ነው። የነቢያችን ንግግር ውድቅ ሊሆን ነው ማለት ስለሆነ ኸድር ዐለይሂ ሰላም በሕይወት የለም ማለት። እሺ እኔ ሁለት ማስረጃ አምጥቻለሁ፣ ሌላ መጨመር እንችል ነበር። አልሙሂም እንተውና እስኪ አንተ አንድ ማስረጃ አምጣ። እንዳለ ስለ ኸድር የተወሩ ኸድር በሕይወት አሉ ብለው ያወሩ ሰዎች በአጠቃላይ የሚናገሯቸውን ስሰሙ ዶዒፍ፣ የወደቀ የዘቀጠ መውዱዕ የተቀጠፈ ንግግሮችን ሐዲሶችን ነው የሚያወሩት። እና እስኪ አንተ አንድ ሶሂህ ሐዲስ ማስረጃ አምጣ፣ እንፈልጋለን፣ እንጠብቅሃለን። ከዛም መጨረሻ ምን አለ? ተማር፣ ትንሽ ያልተማርክ ትመስላለህ፣ እውቀት መፈለግ አለብህ። ተማር፣ ያልተማርክ ትመስላለህ፣ ምንድን ነው የሚማረው? እንደዚህ አይነት የሞተ የቤት እንስሳ አስተሳሰብ ሊያስብልህ ትፈልጋለህ እንዴ? መጀመሪያ ለራስህ ተማር፣ ንቃ። እዚያው ጥርግቢ ውስጥ ከሰይኑ ሁሴን መቃብር እዚያው ነው ያለ ነው። የትም አልሄድንም። ይህ ቦታ የምናየው ቀብርም አይደለም መቃብርም አይደለም። ሰይድ ጀላኒ ረዲየላሁ ዐንሁ ሰይድ ጀላኒ የሰይድ ኑር ሁሴን አጎት ሰይድ ኑር ሁሴን የሰይድ ጀላኒ የእህት ልጅ ናቸው። በአንድ ወቅት ላይ ሰይድ ኑር ሁሴንን ለመዘየር ሰይድ ጀላኒ መጥተው ነበረ። እሳቸው ሲመጡ የሚገናኙት እዚህ ቦታ ነበር። ሰይድ ጀላኒ ከሰይድ ኑር ሁሴን ጋር የሚገናኙበት ቦታ እዚህ ጋር ነው። ቀብር ምንም አይደለም፣ መገናኛ ቦታቸው ነው። ሱብሃንአላህ፣ ይህ በጣም ትልቅ ታሪክ ነው። ለዚህም ለተበሩክ ነው ይሄን ቤቱ የተሰራው፣ ቦታውን እንዳይጠፋ ቦታውን ለመጠበቅ። ሰማችሁት አይደለ? ሂዶ ዋና ነጥብ ላይ መጣ። ይሄ ቤት የተሰራው ያለ ምክንያት አይደለም፣ ለተበሩክ ነው እያላችሁ። ተበሩክ ማለት እዛ ሄዳችሁ በረካ ታገኛላችሁ፣ እዛ ገብታችሁ አመዱን ፊታችሁ ከተቀባችሁ በረካ ታገኛላችሁ። ለጀማዓ ነቃ በሉ እንጂ መልእክት እያስተላለፈላችሁ ነው። ለበረካ ነው የተሰራው ቤቱ፣ ሂደ ስትፈጋፈግ እዛ ሂደ ስትገባ በረካ ታገኛለህ እያለ ነው። አጂብ፣ ምን አይነት በረካ እንደሆነ አላሁ አለም። እስኪ እንቀጥል። በዚያ ሁኔታ ነው ወደዚህ ጋር እየመጣን በረካ መፈለግ ነው። አላሁ ስብሓነሁ ወተዓላ ነጃ እንዲያወጣን በዚህ ሰበብ በነፍሰው እነሱ የረገጡትን ቦታ መርገጥ፣ እነሱ ያዩትን ቦታ ማየት፣ እነሱ የተነፈሱትን አየር መተንፈስ ትልቅ ነገር ነው። አስባችሁታል? አላህ ስብሐነሁ ወተዓላ ነጃ እንዲያወጣችሁ ከፈለጋችሁ እነሱ የረገጡትን ቦታ መርገጥ። እነማን ወልዮች ማለት? ለነቢያችን እኮ አልተባለም። ቢባል መባል የነበረበት ነቢያችን የረገጡትን የረገጠ የአላህን ረሕመት ያገኛል፣ ነቢያችን የተቀመጡበትን ቦታ የተቀመጠ የአላህን ረሕመት ለማግኘት ሰበብ ይሆንለት አልነበር የሚባል? ቢባል ዲናችን ይህን ቢፈቅድ ኑሮ ከነቢያችን የበለጠ ስለሌለ ማለት። አሁን ከስንት ለሱሐቦች ያልተባለ እንዴት ለሌላ ወልይ አካል ይህ ሊባል ይችላል? ይሄ ማይሆን ይሄ አያ ራሱ እንደዚህ አታስብ። አራሶች እያሰባችሁ እዚህ ቦታ ሁላችንም እንምጣ። ባረከላሁ ፊኩም። እዚያው ጥሪ ያደረገላችሁ እዚህ ቦታ ሁላችንም እንምጣና ነው። እዚህ ሽርክ እንስራና አብረን ጀሃነም እንውረድ ነው እኮ ሽርክ በቲክቶክ ማለት ነው። አላሁ ሙስተዓኑ ዐለይሂ ተብላን። ወላሂ ይሄ ያስቅ፣ በጣም ያሳዝን ነገር ነው። ድሮ ሽርክ የሚባለው እንደዚህ ገጠር አልገጠር ምናምን ይባላል፣ ዛሬ ይኸውም በቲክቶክ ነው። ቲክቶክ ብዙ በላዎችን ይዞብን የመጣው ሌሎቹ ቀርቶ ይኸው ሽርኩንም ይዞብን መጣ። በአደባባይ ነው ሽርክ እንስራ፣ የሽርክ ኮንፈረንስ አዘጋጅተናል፣ ይኸው እዚህ ጋር የሽርክ ፓርክ አለላችሁ ኑና አመድ እንቀባ። ወንድሜ ሐላሉ አስታውሳለሁ በዚህ ዙሪያ
ሼክ ኑሩ ሁሴን የሚሰሩ ሽርኮች ብሎ የሰራው ቪዲዮ አለ። ገብታችሁ ቻናሉ ላይ ማየት ትችላላችሁ። አመድ እየተቀቡ ግንባራቸውን ጋዜጠኛውን ራሱ ይቀባዋል። አላህ ሙስተዓን። አሁን ይሄ እስልምና ነው ቁጭ በቃ የክርስቲያኖቹን እምነት ማለት ነው። ማያወሩት የለም እህ ከተባሉ እነዚህ ብዙ ነገር ያወራሉ። አላህ ሙስተዓን ዐለይሂ ወሰለም። እህት ወንድሞቼ፣ አላህ ሱብሓነሁ ወተዓላ ቀጥተኛውን መንገድ እንዲመራን ከመራን በኋላ ደግሞ በዛው እንዲገድለን የሁልጊዜ ዱዓችን ሊሆን ይገባል። አብሬያችሁ የነበርኩት ወንድማችሁ አቡ አቲካ ነኝ። ቪዲዮን ላይክ እና ሼር አድርጉት ለሌሎች እንዲደርስ። ምክንያቱም በእኛ ሰበብ አንድ ሰው ከዚህ አይነት ጨምላቅ አስተሳሰብ ከዳነ ነገ በአኺራ ጥላ ይሆነናል፣ የጀሃነም ግርዶሽ ይሆነናል። እና እንዳለበዛባችሁ እዚህ ይሰናበታለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። على قومي السلاح الذي آتاهم ربهم كتاب الله.